تجوز هسي هسي تجوز شميز سايك أيروت أجمت التعتبل اللي شميز سايك أيروت أجمت التعتبل كبان رقمانو يمتع كنات كبان رقمانو يمتع كنات جيكم كبان رقمانو يمتع كنات كبان رقمانو يمتع كنات I'm going to go to the hospital.
ሆይ አሳፍራል ከቶ አይደምረ ሆይ አሳፍራል ከቶ አይሳፍራል ከቶ አሳፍራል ከቶ ያሳፍራል ከቶ ያሳፍራል ከቶ ያሳፍራል ከቶ አፍም ሳይከፈት ገና በጠዋቱ አፍም ሳይከፈት ገና በጠዋቱ ሁለቱን ሽጥና አለያማ ሲዝና ሁለቱን ሽጥና አለያማ ሲዝና ከድህነት ውጣ ብላ ጥሩተኛ ከድህነት ውጣ ብሉ ጥሩተኛ ብለን መክረን ነበር የሚሰማ ጠፋ ምንም መክረን ነበር የሚሰማን ጠፋ ምንም መክረን ነበር የሚሰማን ጠፋ ምንም መክረን ነበር ዝበል እንዳጨርሰው እንዳጨርሰው አራጣ በዳሪ ጎረቤት ያላችሁ በል አራጣ በዳሪ ጎረቤት ያላችሁ በሞት እድገሙ አራጣ በዳሪ ጎረቤት ያላችሁ እኔስ ከሩቁ ነኝ ብላይ ለኑሯችሁ ማን ነው አንተ አራጣ በዳሪ ማን ነው አራጣ በዳሪ እኔ ልበል እንዴ ልጆቹ እንደሚናገሩት አንተ አንተ ነህ ስማ ደግሞ አራጣ በዳሪ እኔ ነኝ እንዴ ብለህ ስትጠይቅ ትንሽ አታፍር ማፈረ ለምን አፍራለሁ በአደባባይ ታዋርደኛለህ እንዴ ስም ጠራው አንተ ወይ አንቺ አልኩኝ ፈስ ያለበት ዝላ አይችልም ይል ነበር ተስፋ ተበጀ ምን ነው አንተ ከፍለ ልሙት አልክሳ ማቹ ማነው ገዳዩ አንተ እብቅ ሰጣሉ ማነው እብቅ አንተ በግልጽ ነው ተናገርኩት ከስም ፍት የሚቀድም የክብር ስም ካለ ንገረኝና አክብሬ አወርዳል ልብ አርጉልኝ ብቻ አንተ እኔን እግሬ ላይ ወድቄ ይቅርታ ካልጠየቀኝ ሰው አይደለሁም እኔ ወይ እኔ እግሬ ስር ወድቄ ይቅርታ ጠይቄ ይሆናል ሁለተኛው ንግግር ቆጆ ነው ተወድቅ ይሆናል ነው እውላችሁ ልብ በሉ ይሄ የዚህ ሰውዬ ተስካር ማውጫ ነው በቃ ጣበቀኝ እንደዛ ነው አፋባክ አፋው እቺ ደሞ አቢሲ ወረኛ ፍርፋሪ ስርስሩ እየበላሽ ደረሰ እሄ ከሳንጂ ለሙትል ጠጁ አሳዘነኝ እንጂ እዚህ ነበር ማሳረፍ ይፈሳላ ይፈሳ ቁጭ በል ይሄ ውሻ ባጃ ይቅርታ አድርግልኝና እኔ ዛሬ ባንተ ነው የሚፈርደው እንዴ ለምን እንደሆነ አንተ በእኔ የምትፈርደው ለምን ማለት ጥሩ ነው ይሄ ሰው አገር ያወቀው አራጣ በዳሪ ነው ነፍሰ በላ ነው ለምን ብለህ ነው የምትጋጨው አየህ እንዴ ያላችሁ ነው ይሄ ሰውዬ አናታችን ላይ ያወጣችሁት ይሄ ሰውዬ የሆነ ቦታ ላይ አደብ ሊገዛ ኃይል ሊባል ይገባዋል እሱን መሻጣውት ነው አጣው እንጂ ደንብርን ያጣው ንገሩ ቢገባ ቢረዳ ኖሮ እንዳይነት ንግግር አትናገርም ነበር ምን ነው አንተ ስለዚህ ሰው ያልሰማው ማልክ ያቶ አብርሃምን ባለቤት ያረጋትን ሳይታይል እንዴ ቤትሽን ሸጥልሻለሁ ብሎ ጉዳርጓት ይሄው ሴትዮዋ አማኑኤል ሆስፒታል ተኝታይል ደሞ እቺ ሴትዮስ ይሄው መለስ ቀለስ ይያለ ሲመላለስባት ይያየው አይደለም ማንን ሪፍሬሽን ለሙትል አዎ እስቲ በደንብ አፍታታው አንተ ቀናው ማታ ነው ብቅጥልክ ያለ ምን ይሄ ቦታ ይመርጣል ብለ ነው በቀደም ለታ እዚህ መጥቶ ይሄንን ጠጅ ቤት ወደ ምግብ ቤት አዙሪው እኔ ገንዘብ ልስጥሽ ቢራም ድራፍትም ጠጅም ትሸጪበታለሽ ሲል በአይኔና በጆሮዬ ነው የዘማውት ዋና ከኔ ጋር ጠቡ ምን ሆነና እንዴ እንደምታቀው እንግዲህ አራት ቤት አለ አንዱን የኖርኩበት ሶስቱን ያከራየው ነው ልጄን ማስተብረው ኑሮ ምገፋ አጀሬው ምን አለ ሁለቱን እኔ ባራጣ በሚያጃነት ለያዘውና አንተ ስራ እንቢ አልኩት እኮ ነው ጠባች አልገባም እንዴ ታዲያ ምን ክፋት አለው እንዴት ማለት አንዱን አንተ የኖርክበት አንዱን አከራይተው ሁለቱ ደግሞ እንደተባለው ስራ ቢሰራበት ምን ክፋት አለው አንተ ዛሬ አዳማ ላይ መሬት ጥብስ በሆነበት በደና ጊዜ የተሰራ ቤት በ300,000 ብር ላስይዘው እንዴ 300,000 ብቻ ነው ልስጥ የሚለው እና 300 ሚሊዮን መስሎ ነው እንዴ ይሄ አስብቶ አራጅ ውይ ውይ ባሻ ከዚህ ማከራየቱ ይሻልሃል እውነት ነው
ይከራያል ምን ታረጋዋል ይከራያል እንዴ አዝማሪው አለሽ እንዴ ተጫጭስ ኒ ጃን ተርሞ አቸለም ምን ነው መሰለ እነዚህ ነው ቆል ካል አትመለሰ አትበል ማለት ጥሩ አይደለም እንዴት ተጨርሳል ምን አይነት ነው ያውት ያዝ ደዛን አላቀን አጣን ፈዘን ኦሃ ፈዘን ያዘው አላው ቴ እስቲ ሰፈሩን ልልቀቅ ብዬ እዚህ ቤት መጣው እና ባሻ ነው ቤቱ ይከራያላልሽ አረ ነው ያሉጣኝም ይሄ ምን ሆነሻል አንቺ ምንድነው የምታደናቆሪኝ ሰንዬ ምን ነው ምን ነው አይ በሰላም ነው ወይ ብዬ እኮ ነው ምን ሆነሻል አንቺ የምን ዙሪያ ጥምጥም ነው ልትይ ፈለክሽውን ስቲል ስማሽ እኔ ምንም የዞርኩት ነገር የለም እንዴ ዞርሽኝ እንጂ ደግሞ ሳዟዟርሽ አዟዟር ነው እንዴ እስራኤሎች አንዱን ተራራ 40 አመት እንደዞሩት እኮ ነው የዞርሽኝ ያልኩትን እኮ አልሰማሽኝም ሰንዬ ሰምቼሻለሁ ቤቱ ይከራያል ብሏል ባሻ ነው አይደል ያልሽ አልወጣኝም እና እኔ ፈጥሬ አወራው እንዴ አልወጣኝም አንቺ ምን ሆነሻል? አስነቀይ አተብለሽ ነው እንዴ ዛሬ ተልከሽ የመጣሽው? ሰንዬ የመንቀል ፕሮግራም ይዘሽ ምክንያት እየፈለግሽ ከሆነ እኔ ምንም የማስነቀል ፕሮግራም የለኝም። ስሚ እስቲ እንዴው ፍርጥ ያለውን ለምን አትነግሪኝ? ቤቱ ይከራያል አጭርና ግልጽ። ሰሚያለሽ? አጭር ነገርና ግልጽ አይከራይም በቃ። አበቃ። አሁን እኮ እንደ ላጤ ነው የሚከራየው። ጭራሽ እሰ ያለ ተስፋ ተበጀ ያምነዋል በቃ ይብሎ ዘንድሮን በጭቃ ቤት ልኖር? እ? እንዴ ሰንዬ ተራት በያበዙ ገንዘብ አይሆንም ይኸውልሽ ትርንጎም አዲስ አበባ አቤልም ደግሞ ካምፓስ ገብቷል ያኛውንም ቤት ጥለሽ መተሻል በቃ ለምን ይሄኛውን ቤት አታከራዩ ግን ባሻና አናግረሹ ነበር መጀመሪያ ካንቺ ጋር ልነጋገር ብዬ ነው ደሞ እንደዚህ አይነቱ ነገር ማወራን አትንተስ ነው አሃ አባወራው አይመለከተው አልወጣኝም የግቢውን ነገር አንቺ ብትሰሪ የውጪውን ደሞ ባሻናቸው ብዬ ነው ሰሚያለሽ ሀኛ ቤት የግቢም የውጭም የሚባል ነገር የለም ተመካክረን ነው አንድ ላይ ምን ወስነው እሺ አንቺ 50% አንሺ በእኛ አንቺ አሁን መጣው ብለሽ በነፋስ ፍጥነት እየበረርሽ የመጣሽው ለዚህ ጉዳይ ነው ሽምሩሩ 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 ወይለኝ ሽምሩሩ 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 ያዘይ በሽታ እንደገና መጣ ያዘይ በሽታ እንደገና መጣ እንደገና መጣ ያዘይ በሽታ ተመለሰ መጣ ያዘይ በሽታ ወይታታ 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 ምን አይነት ፈንጣጣ ህክምና የሌለው መርፌ ማይወጋ ኪኒን የማይወስድ ምን አይነት ፈንጣጣ ዝባት የሌለው ምን አይነት ፈንጣጣ እኔ በሽታ ተመለሰ መጣ ከነፋስ ፈጥኜ የመጣሁት ለመጠጣት ነው አረባኪ በቃል ወንድሜ እንዴና ተናልፈነሽ በገንዘባችን እንጠጣ የሚል ሰው ሲመጣ በገንዘባችሁ አጠጡም የሚል ጋለሞታ እዚ ታስቀምጣለች እልፍነሽም እኮ በሐቅና በሚገባ ነግዳ መኖር ነው የምትፈልገው እኔ የምለው የሚሸጥልን መርዝ ነው እንዴ አረባኪ ነገር አጠምዝስ በልበልበልበልበል ደና አዱላ ፈልግና መታኛ አሁን አርፍ ተቀመጣላ ተቀመጥም እኔ እኮ ለአንተ ብዬ እንጂ ምን ቸገረኝ? ና ና ና ማን በሌላ ብርሌ ድገመኝ በአዲስ ብርሌ አዎ በቃ መጀመሪያ ተከፍላለህ እድሜ ለገንዘቤ ይከፈላል ከፈለኩ እደፈዋለሁ እደፈዋለሁ ባሻ ከዚህ ቤት እንውጣ ለማን ብዬ ለዚህ ሴታውል እብቅ ብዬ ኧረ በእናትህ ገንዘብ መጥፎ ነው የሚፈጥረው ነገር አይታወቅም ኧረ ግድ የለም የሚናከስ ውሻ አይጮህ ግድ የለም እኔ ላጥፋ የደርሶ ከነማን ጋር አወርቶ ምን ይዞ እንደመጣ አናውቅም አንተ
አጠገቤ በሞርታርና በመድፍ ጓደኞቼን ያጣሁ ቆፈር ቆፈር አድርጌ ወንድሞቼን ቀብሬ የመጣሁ ሐሞተ ኮስታራ ኩሩ ወታደር ሆነኝ እንኳን ለእንዲህ ያለ ምናምንቴ መንደሬ አራጣ በዳር ይቅርና ለታጠቀ ለሰለጠነ ምሽግ ለያዘ አልሞ ተኩሶ ለሚመታ ሰራዊትና ወታደር እንኳን ማልመለስ ቆፍጣና ወታደር ነኝ። ባሻ ጀግና እኮ አስተዋይ ነው። ስማ ከትከሻዬ ላይ ያረፈው ማረግ እኮ ዝም ብሎ መቀለጃ አይደለም። አንተ ተፈተነ በእሳት ውስጥ አልፈ ትልቅ ሰው ሆነሃል። በማድረግ አቅምህ እንተማመናለን የሚል እኮ ነው። ገርም ታዲያ ቦታ አለዋ። በየጠጅ ቤቱ ስም ለሌለው ሞት መሞት ጀግንነት ነው እንዴ? አስፈራራት ብሎ እኔ ላይ ቱሪና ፎን ሊነፋ አልፈቅድለትም። ግድ የለህም ባሻ፣ እኔ ላጥፋ። ከዚህ ቶሎ እንውጣ፣ ከከፋ ነገር ይሻለናል። ከሚጸጽተን በኋላ እንውጣ ነው የምልህ። የፈራ ይመለስ ሲባል ሰምተህ መቼም አንተ በአንዴ ችክ ካልክ አትመለስም። እሺ ባይሆን ይሄ ጠጅ ይብቃን። ምን አንተ አጉል መካሪውን ክብኝ እንደምን ተንቦቅቦቃል? ተንቦቅቦቀኝ ሞከርከሳ ምን ይላል? ባካረ ተና ተቀም አተ ናቅዳ ይዘና ቶሎ በል ምናበ አዝመሪው ያስ ነገር ለማብረድ ብዬ ነው። ስማ አዝመሪው፣ የተጣላ ሰው አለ እንዴ? እንደው ያሰበታለ ቅድሚያ ጥንቃቄ ለማድረግ ብዬ ነው። ማለት ይሄ የሰው ልብ ማንበብ ጀመርክ እንዴ? ያው የኪኔስ ሰው አይደለሁ። በሉ እኔ በጊዜ ልግባ። ቁጭል ብቅ የሰው ብቅ። እዚህ ጠጅ ቤት ውስጥ እኮ ምን መጣ? ጠጅ ለመጠጣት ብቻ አይደል? ከጠጁ የበለጠ ያንተ ያዝመሪ ጨዋታ ያስፈልገናል። አታውቅም? እንደው ነገር ከማጋጋል የጋለ ምጣድ ላይ ተቀመጥ። እዚህ የተጣላም ምንም ያለ የለም። ዝም ብለህ ያዝ ያዝ። አንተ አማርኛ አይደል የምናገረው? ዝም ብለህ ያዝ። እኔ አንዳንድ ሰው አለ በነገር ተወልዶ አይደል ሰር እንደዚህ ነው። አንዳንድ ሰው አለ በነገር ተረግዞ፣ በነገር ተወልዶ፣ በነገር ተገርዞ፣ በነገር ያደገ፣ በነገር ተረግዞ፣ በነገር ያደገ፣ በነገር ተወልዶ፣ በነገር ተገርዞ፣ በነገር ያደገ፣ በነገር ተረግዞ፣ በነገር ያደገ፣ በነገር ተወልዶ። ልብ ብላ ስማ፣ አንተ አትሰማም። በነገር ተወልዶ፣ በነገር ተገርዞ፣ በነገር ያደገ፣ በነገር ተረግዞ፣ በነገር ያደገ፣ መኖር የሰለቸው ሞቱን የናፈቀ ሄበላ፣ መኖር የሰለቸው ሞቱን የናፈቀ መኖር የሰለቸው ሞቱን የናፈቀ ናውዲ። ዝም ብለህ ዝባክ፣ የማያድግ ልጅ ያስታውቃል። የሚያድግ ልጅ ልስጥህ። እሺ መጣ። አንዳንድ ሰው አለ እንደ ኮባ ያለ፣ አንዳንድ ሰው አለ እንደ ኮባ ያለ፣ አንዳንድ ሰው አለ እንደ ሰው ጀምሮ እንደ ላም የኖረ በል። አንዳንድ ሰው አለ እንደ ሰው ጀምሮ እንደ ላም የኖረ፣ ዋናው ልጅ ተቀብሮ እንግዲው ያደገ፣ ዋናው ልጅ ተቀብሮ እንግዲው ያደገ፣ ዋናው ልጅ ተቀብሮ እንግዲው ያደገ። ምን ልትሆን ነው? የሚሆነውንማ አሳያለሁ። አንተ ስልቻ ማነህ ባሻ? ተዋርደህ አታዋርደኝ። ወንድ ከሆንክ መሬት ላይ ወርደህ እንገናኝ። ምንድን ነው ግን አንተ ከኔ ንብረት ላይ ምን አለ? ምንም የለኝ፣ ወደፊት ግን የሚኖረኝ ይመስለኛል። ልብ አድርጉልኝ፣ ልብ አድርጉልኝ። ሁላችሁ በዚህ ያላችሁ፣ በውስጥም በውጭም በግቢም በምን የምትገኙ ልብ አድርጉልኝ። ይሄ ሰውዬ በደረቱ በሆዱ የሞላውን በአፉ ሲተፋው ልብ አድርጉልኝ። ከእንግዲህ በኋላ ልንገር አይደለም፣ ሴትና ወንዱ ይለያል። በቃ እሱን በውጤቱ ብናየው አይሻልም? እኔ ምለው ይኸው እንደ ባልቴት ወዲያና ወዲህ ሆኖ መነጋገሩ ዋጋ የለውም። ለምን እንደዚህ ሱሪ ቀበቶ እንደታጠቀ ወሰና እንነጋገር። የሚናከስ ውሻ ዝም ብሎ አይጮህም። እሺ ይኸውላችሁ፣ ክብራትና ክብራት፣ ቅድም የተስካሩን ዘግቼ ነበር፣ አሁን ደግሞ የሙት ዓመት ተከፍሏል። የዚህ ሰውዬ በቃ ወገኖቼ፣ ግን እየሆነ ያለው ነገር ገብቷቸዋል። እንዴ ሁለት ጊዜ ተጣላል፣ ሁለት ጊዜም እሱ ከፈለልኝ። ይህ ምን ማለት ነው?
አስብቶ ማረዱና ጋሽ ባሻ ወነተ ነውኮ አስብቶ ማረድኮ ነው ይሄን ሰው በሆነ መንገድ ማስቆም አለብኝ ያረ በለዚያኮ የሆነ ቀን ስማጨርቀና አስጥሎ ፍራንኮፊል ለፊት አስፋልት ላይ በከሰር ሲሚን ሲጽፍ ነው የምገኘው ምን ይሆንክ ነው እንዴ እንጂ ባሻ መቼም ጣላቴ ቢው ከፍሎልኛ አተ አሁን ያከፈለው ለስ መሶብር መርሳል ሁለት ብር ይለኝ ሙት አምጣ አምጣ ይሻላል ብለ ነው በልሰረ በል አባቴ ሁለቱንም አምጣው አንዳንዱ ጀልጠ ነው እንሄዳለን ያዝቴ በእናትህ አንተ ኳት እዚህ በቅርቡ ያዘው የሰንዬ ባለ ኩሩ ነው ኩሩ ነው ባሻዬ ኩሩ ነው የሰንዬ ባለ ባሻዬ ኩሩ ነው እኔም አልኩ እንዴ ራስ አዛዛት አዎ በደንብ ነው የሚሻለው እንዳልሽ እንግዲህ እኔ በበኩሌ ገንዘቡ ቀርቶ ሰላም የተጠብቆ በኖርኩኝ አረ ሰንዬ በዚህ ኑሮ ውድነት ሰው ዋናውን ቤት ያከራየ ሰርቪስ አይደል እንደሚኖረው ሰርቪስ አላከራይም ማለት ሞኝነት ነው አንቺ ጥቅም ጣልቼ መስሎሽ ነው ሰግቼ እኮ ነው የምን ስጋት ወይ አንቺ ደሞ መቼም ሰኞ ነው ካላሉሽ ነገር አይገባሽም አይደል ከዚህ በፊት የሆነውን ሁሉ ነገር ታውቂ የለ ፈጣሪ ረዳኝ እንጂ ከእንደገና ተመልሼ ደሞ እንደዛ አይነት ተሳት ውስጥ ልጨምር እንዴ ሰንዬ ያማ አለፈ ያሁኑ ወንድ ላጤ ነው ልጅ የለው ውላጅ የለው በዛ ላይ ደሞ ለስድስት ወር ከአሜሪካ የመጣ ዲያስፖራ ነው እንዴት አንቺ ዲያስፖራ ከሆነ ሞልቶ ከተረፈ ካዳማ ሆቴል አልፎ የኛ ደሳሳ ጎጆ ምን ጉዳይ አለው አይ ሰንዬ ሆቴል እኮ እንደራስ ቤት አይሆንም እንዴ አንቺ ገዝቶት ነው እንዴ የሚገባው ተከራይ ነው አላልሽኝም እንዴ ማለቴ ከሆቴል ግርግር እንደዚህ የተከበረ ቤት ይሻላል ብዬኩ ነው የተከበረ የሚለውን በደንብ አርከሽ ያዥልኝ መቼም የደረሰች ልጃገረድ ባለችበት ግቢ ውስጥ ወንደ ላጤናቴ ጠንቀቅ ማለት ጥሩ ነው ምን ነው ሰናይት አረ ሰንዬ ይሄማ ሲሪየስ ነው አይደለም አንቺ እኔማ አልፋታው በጩጬዋማ ቀልድ የለም ወይ አንቺ መቼ አንቺ እንዳሰብሽው ጩጬ ሆነችና በባለፈው ካቤል ጋር የተፈጠረውን ችግር ታውቂ የለ መቼም እንግዲህ የደረሰች ልጃገረድ ባለችበት ቦታ ጠንቀቅ ማለት ጥሩ ነው እውነት ነው ያው መጠንቀቅ ግድ ነው አይ ከተፎ አንቺማ ሁሉን ነገር ታውቂ የለ አሁን በባለፈው የስለሽ ልጅ አንድ ባለ ሀፍት ወዳ ቤቱን እንዴት እንደበጠበጠችና እንደረበሸች ሰምተሽ የለ እንዴ የእሷንማ ሰምቻለሁ የእሷ በጣም ይደብራል ወይ ኩዮ አይደለ ወይ አግብቶ አላገባት እንዲሁ ልጅነቷን ተጫውቶ ለቀቃት እኔ እንግዲህ ይሄን ነው መፈራ ከነገር ሁሉ ምን ያስፈራሻል በይ ምን ያስፈራሻል ሰንዬ ሀጋ ብቻ በፊት የሚረገዝ ልጅ ሊሊ እንኳን በዚህ አትታማ እንዴ በሎ ማልታማ በትምርትሽ ነው የኔ ወርቅ አንቺማ በምን ትታሚያለሽ ማለት ጎበዝ ተማሪ ናት ዘንድሮን 12ኛ ክፍል በኮሌጅ ግቢ ብትፈተንም ታልፋለች እየተባባልን ነበር አሁን እንግዲህ ፈተናው በኮሌጅ ሆኗል ጠንክረን ሰርተናል ታዲያ እየተጠና ነው እሱማማ የዘውትር ተግባሪ ነው ሊልዬ እንዴው ከመጣሽ አይቀርስ ደና ወንደላጤ ተከራይ ተገኝቷል እኮ ነው የምትለኝ ወንደላጤ ለምን ቤተሰብ ቢሆን ኩለኛ ጥሩ ነው አረ ተይ ሊልዬ በመጸዳጃ በውሃ በሽንት ቤት ይሄ በግቢ ጽዳት ምናምን እናትሽ በማረፊያ ሷት ትጨነቅ እንዴ ወንደላጤ መብራት አያበራም ውሃ አይጠቀምም መጸዳጃ ሳይጠቀም አረ ሊልዬ ይሄ እኮ ዲያስፖራ ነው ገላውን ራሱ በታሸገዋ ነው የሚታጠበው እንዴ ታደኛ ግቢ ይስማማል ዋላ እንዳይስቅብ አረ ቤቷንማ አፎ አድርገንለት በሚቀጥለው ሳምንት ነው የሚገባው እንዴ በዶላር ነው እንዴ ያወጣው ማጂ ሰናይት አንቺ ስነ ስርዓት ሁለተኛ እንደዛ አይነት ቀልድ አልፈልግ እንዴ ዶላር ቀልድ ነው እንዴ ማጂ ደሞ አዎ እዛው በልማድ እማየ በይኝ እማየ ሰናይት ሚለኝ አቤል ልጄ ብቻ ነው እሺ ቅርታ ናፈቀኝ በእውነት አቤል ልጄ ናፈቀኝ እዚሁ እየተማረ በሳምንት አንድ ቀን እየመጣ እያየኝ ይሄድ ነበረ አቤል ልጄ ባይኔ ውልን ያለ እናቴ አይ ጉድ ሰው መልመድ እኮ መጥፎ ነው ሰንዬ ወይ ትምሩ ትጀምሪ እንዴ አንቺ እኔ ሰናይት ማይገባ ይመስልሽ ነው የተከፈተ አንጎል እኮ ነው ያለኝ እድሜ ለባሻ በፍቅር ስርስር አርጎ ቤት ጎለተኝ እንጂ የተሻልኩ ሴት ነኝ እማዬ ግን የእውነት ግን በትምህርትሽ ብትገፊ የት ትደርሺ ነበር እኔ አንቺ እናት
ዘንድሮ ይልሽ አገር እየመሩ ያሉ ሚኒስትሮች አንዷ ነበር መሆነ ምን ዋጋል ተዳርም ይባለው ስር አርጎ ባሻና ፍቅሬ ቁጭ በየቀረው እንጂ የቤትም ቤት ግድ የለም ቀናልኝ ምፈልግበት ሰንዬ የምን ሚኒስተር ነበር መሆን ምትፈልጊው መልካም ስብዕና መገንቢያ ሚኒስተር ነበር መሆነ እንዴ አለን እንዴ የሚባል ሚኒስተር መስራ ቤት ዘንድሮ መከባበር በጠፋበት ዘመን ሁሉ ታሪክ አዋቂና ተንታኝ በሆነበት ሰዓት ንቀትና ክብር በለለበት ሰዓት ይሄ ተቋምማ ያስፈልግ ነበር መቋቋም ነበርበት ሚኒስተር መስራ ቤቱ በራሱ መልካም ስነጓር ማምጣት አይችልም እታች ወርዶ ካልሰራ በስተቀር እሱን እኮ ነው ምልሽ የመጀመሪያው ስራዬ በሳምንት 6 ቀን ከረባት የማይታሰርበት ሁሉም አላፊ ሲያሚዙን ስብስብ አድርጎ ከልቡ የሚሰራበት ደሃ ተበደለ ፍርድ ጎደለ ተብሎ አቤትታ የሚሰማበት ቀን ነበር ማለት እንዴ ሌላውስ ቀን ተግባር ተኮር ስራ የሚሰራበት እርሻ ተፋሰስ መስኖ እና ደግሞ እንዲሁም ፋብሪካ የሚሰራውን የሚጎበኝበት ነበር ማለት ቅዳሜና እሁድስ ሁሉም ሰው በየአልማኖቱ የሚጸልይበት እንደገና የታመመ የሚጠየቅበት የታሰሩትን የሚጎበኝበት የተራቡ የሚበሉበት ከሁሉ በላይ ደግሞ ሁሉም ሰው ቤተሰብ አንድነቱን የሚያቀናጅበት ነው ማደርከው አይሰንዬ ምኞትሽ ጥሩ ነበር ምኞቱ ነው የማይቀርም ልጅን የማስተምራት ለምን ሆነና ደሞ አትጠራጠሪ ምኞቴ ተፈጽሞ አይዋል እዚህ ሲስተም አይሰራም ሲስተም እኮ ጉዝ ነገር አይደለም ሰው ነው የሰራው በሰው ይስተካከላል ግን ይኸውልሽ የተፈወሰ አይምሮ ያስፈልጋል ይሁን ሰንዬ እና ዋጋውን ስንት እንበለው እዴ ምን ሆነሻል አንቺ ገና መከራየቱን ባሻ ሳይስማማ አይሰንዬ ለዋጋው እንኳን አንቺ ትሻያለሽ ለሊሊም ትምርት ቤት ለቤትም ላንዳንድ ነገር መደጎም ይሆንሻል እውነት ብለሻል በዚህ ኑሮ ውድነት እንደምናየው እንደምንሰማው እቺ ልጅ ባለዬ ብትሆን ባሻ ደግሞ እንደምናያቸው ጠጭና ሰካራም ወንድ ቢሆን ምን ይውጠይ ነበር እኔም አባቴም ከንዳለ ነገር ጽድት ያለን ኩሮች ነን ተመስገን እግዚአብሔር ይመስገን ካረቂና ከጠጅ ይሄው ባሻ እንገላግሎልኛል አርፍ ያለው እናቲ አትክልት ነፍሪ የምግብ አይነቶች ሞልቷል በሀገራችን እንበላለን በቃ ትልቁ ዳቦ ሊጥ ሆነ እሳት አንድጅበታ